እዚህ ቪዲዮ ላይ የምናየው ኢፌክትስ of ፍሪክሽን ወይም ደግሞ የሰበቃ ተጽዕኖ ምንድን ነው የሚለውን እናያለን ማለት ነው ስለዚህ effects ፍሪክሽን ስንል ፍሪክሽን ሰርፌስስ ላይ ሊያሳድር የሚችለው ምን አይነት ነገር ይኖራል የሚለውን በዋናነት የምናይ ሲሆን ከዚህም ውስጥ ሰበቃ በመልካም ጎን ወይም ደግሞ በጥሩ ጎንና እንዲሁም ደግሞ አላስፈላጊ በሆነ ሁኔታ ያ ማለት አድቫንቴጅ ወይም ዲስአድቫንቴጅ ሁለት ነገሮችን እናያለን ማለት ነው ስለዚህ ጥቅም የሚሰጥበት ቦታ አለ ደግሞ ጉዳትም ያለበት ቦታ አለ ማለት ነው ስለዚህ የሰበቃን ጥቅምና ጉዳትም በደንብ እናያለን ማለት ነው የመጀመሪያው ኤፌክትስ ኦፍ ስንል የመጀመሪያው ምን ይለናል እዚጋ እንደምታዩት ኮዝስ ዌሪንግ ይለናል ይሄ ምንድን ነው የአንድን ኦብጀክት ገጽ ወይም ደግሞ ሰርፌስ እያልን የምንጠራውን ነገር ይበላዋል ወይም ይሸራርፈዋል ወይም ይጨርሰዋል እንደማለት ነው አሁን ይህንን በምሳሌ ብናየው በደም ትረዱታላችሁ እዚህ ጋር ልክ እንደምታዩት ነው አንድ ነገር እዚህ ቦክስ የምንለው ነገር የሆነ ሰርፌስ ላይ ራፍ የሆነ ሰርፌስ በሚንቀሳቀስበት ጊዜ እንደምታዩት ሰርፌሱ ላይ የነበሩ አንዳንድ ነገሮች ምን ማለት ነው ጠፍተዋል ወይም ደግሞ እነሱን እንደምታያቸው ቆራርጦ አስወግዷቸዋል ማለት ነው ተጨማሪ ምሳሌ ብናይ የጫማ ሶል አብዛኞቻችሁ አስተውላችሁት ከሆነ ከውስጥ የጫማ ሶሉ የሚያልቀው ወይም ደግሞ መጨረሻ ላይ ከስር የምታያቸው ፓተርን ወይም መስመር እያል የምንጠረው የጫማው መስመር ብዙ ጊዜ ይበላል ስለዚህ መንገድ ብዙ በምትጓዙበት ጊዜ ይሄ የጫማው መስመር እያለቀ የሚሄድበት ምክንያት በመሬቱ እና በጫማው መካከል በሚፈጠር ፍሪክሽን ወይም ደግሞ ሰበቃ የጫማው መስመር እየተበላ እየተበላ እያለቀ ወይም ደግሞ ዊር አውት እያደረገ ይሄዳል ማለት ነው ስለዚህም እንደ ምሳሌ ተስሉ ትችላላችሁ ስለዚህ አንዱ የሰበቃ ተጽኖ ይሄ ነው ማለት ነው ስለዚህ ዊር አውት ያረጋል ማንኛውንም ሰርፌስ የሰርፌሱን ሁኔታ የመብላት ወይም የማስወገድ ቴንደንሲ ያሳያል ማለት ነው ሌላኛው increase the work necessary to operate እዚህ እያለን ያለው ነገር ምንድን ነው አንዳንድ ማሽነሪዎች ስራ ለመስራት የሚወስድባቸውን ኃይል እንዲጨምሩ ያደርጋቸዋል ማለት ነው አላስፈላጊ የሆነ ኃይል እንዲጠቀሙ ያደርጋቸዋል ስለዚህ እነዚህ ማሽኖች የሚሰሩበትን ስራ ያከብድባቸዋል ማለት ነው አሁን እዚህ አንድ ምሳሌ ብናይ እንደምታዩት አንድ የሚሽከረከር ወይም ሮቴት የሚያደረግ ማሽነሪ ሰው በየሰርፌሶቹ መካከል ፍሪክሽኑ እየጨመረ በመጣ ቁጥር ይህንን ነገር ለማሽከርከር መሀል ላይ ያለው የሚያሽከረክረው ክፍል በጣም እየተቸገረ ይሄዳል ማለት ነው ሌላኛው ነገር ደግሞ ምንድነው የሚለን እዚህ ጋር ሂት ይለናል አላስፈላጊ የሆነ ሙቀትም ይፈጥራል ስለዚህ አሁን እዚህ አንድ ምሳሌ ብታዩ እዚህ አንድ ሜካኒዝም አለ እንደምታዩት ነው ስለዚህ ይሄ አካል በሚንቀሳቀስበት ጊዜ እነዚህ ወደዚህና ወደዚህ የሚሉ ሲስተሞች በሚወጡበት በሚገቡበት ጊዜ እነሱ የሚሽከረከሩበት ወይም ደግሞ እነዚህ የሚንቀሳቀሱበት ቦታ ላይ የምታዩትን አይነት እሳት ይፈጥራል ከፍተኛ ሙቀት ይፈጥራል ማለት ነው ሁለቱ ሰርፌሶች በመገናኘታቸው ምክንያት እጃችሁን በከፍተኛ ፍጥነት ጉትም ሙቀት ይሰማቸዋል ያ ማለት አንድ ሰርፌስ በሌላኛው ሰርፌስ ላይ እንቅስቃሴ በሚፈጥርበት ጊዜ ሙቀት ይፈጥራል ማለት ነው እዚህም ጋር እንደምታዩት አብዛኛውን ጊዜ ማሽነሪዎች የተለያዩ ማሽኖች አንዱ በአንዱ ላይ ስላይድ በሚያደርግበት ጊዜ ወይም በሚንቀሳቀስበት ጊዜ ሰርፌሳቸው ኮንታክት ላይ ከሆነ ሙቀት ይፈጠራል ማለት ነው ስለዚህ አንዱ የሰበቃ ወይም የፍሪክሽን ተጽዕኖ ሙቀት መፍጠር ነው ማለት ነው ሌላኛው ደግሞ ጀነሬት ሳውንድ ነው ስለዚህ ፍሪክሽን በራሱ ምን ያደርጋል ማለት ነው ድምፅ ይፈጥራል ከፍተኛ የሆነ ድምፅ የመፍጠር ሁኔታ አለው ማለት ነው ይህንን አስተውላቸው ይሆናል ለምሳሌ ወለል ላይ የሆነ ነገር እየገፋችሁ ብትሄዱ የሆነ ድምጽ ይፈጥራል ስለዚህ ያ የሚፈጠረው ድምጽ በሁለቱ ሰርፌሶች በመገናኘታቸው ምክንያት የተፈጠረ ነው ማለት ነው ስለዚህ ፍሪክሽን ከፍተኛ የሆነ ድምጽ የመፍጠርም አቅም ማለት ነው ስለዚህ እነዚህ ነገሮች ካየን ሰበቃ በእስካሁን ባየናቸው የፈጠራቸው ነገሮች አንዳንዶቹን የምንፈልጋቸው ነገሮች ናቸው አንዳንዶቹን ደግሞ የማንፈልጋቸው ነገሮች ናቸው ማለት ነው ስለዚህ ፍሪክሽን ለምሳሌ ከሚሰጡን ጥቅሞች ብናይ አንደኛው እንድንራመድ ይጠቅመናል። እዚህ ጋር ብታዩ ልጁ ልክ ለመንቀሳቀስ በሚሞክርበት ጊዜ ይወድቃል ወይም አጋጥማችሁ የሚያቅ ከሆነ ጭቃ በሆነ ሰዓት ወይም ዝናብ በዘነበ ሰዓት መንገድ ላይ በምትሄዱበት ጊዜ ለመራመድ በጣም ትቸገራላችሁ ያ ማለት የማንሸራተት ባህሪ ያሳያል ወይም እናንተ የመውደቅ ቴንስ ታሳያላችሁ ወድቃችሁም ሊሆን ይችላል ምናልባትም ከዚህም በፊት አጋጥሞቹ ከሆነ ስለዚህ ጭቃ ላይ በምትራምዱበት ጊዜ እንድትወድቁ የሚያደርጋቸው ነገር ምንድን ነው ጭቃ በሚሆንበት ጊዜ ፍሪክሽኑ በጣም ስለሚቀንስ ጫማችሁ መሬቱን ቆንጥጦ የመያዝ አቅም ስለማይኖረው እናንተ ትወድቃላችሁ ወይም ደግሞ ለመውደቅ ትንሸራታታላችሁ ማለት ነው ስለዚህ ፍሪክሽን በመኖሩ ምክንያት መራመድ ትችላላችሁ ፍሪክሽን ከሌለ ግን መራመድ አትችሉም ማለት ነው ሌላኛው ደግሞ ጎማ እንድሽከረከር ይጠቅመናል ስለዚህ የመኪና ጎማም የሚሽከረከረው ፍሪክሽን በመኖሩ ምክንያት ነው ይህም አጋጥማችሁ ከሆነ ለምሳሌ ጭቃ የሆነ ሰዓት መኪናዎች ለመንቀሳቀስ ጎማቸው ለመሽከርከር በጣም ይቸገራል ያሚሆነው ምድነው በሁለቱ ሰርፌሶች መካከል ፍሪክሽን ከሌለ መሬቱን ቆንጥጦ የመያዝ አቅሙ ይቀንሳል ማለት ነው ስለዚህ መሽከርከር አይችልም ስለዚህ ጎማውን ከተፈለገ የግድ ምን ያስፈልጋል ማለት ነው ፍሪክሽን ያስፈልጋል ማለት ስለዚህ ፍሪክሽን ጠቃሚ ነው እነዚህ ነገሮች ላይ ሌላኛው ደግሞ ፍሬን ለመያዝ የመኪና ፍሬን ለመያዝ በተመሳሳይ ሁኔታ አስፈላጊ ይሆናል ለምሳሌ የሳይክልንም ፍሬን አይታችሁ የምታቆ ከሆነ ልክ ጋር እንደምታዩት አኒሜት የተደረገ የሚያሳየን ነገር አለ ስለዚህ በእጃችሁ ፍሬኑን በምትይዙበት ጊዜ ብሬኪንግ ሲስተም የምንው ፍሬን መያዣ ሲስተሙ ጎማው ጋር ሄዶ የሚገጠመው ማለት ነው እሱ በጎማው በሚይዘው መካከል በሚፈጠረው ፍሪክሽን ምክንያት ነው ማቆም የሚችለው ማለት ነው ወይም ደግሞ በራሱ የሰክሩ ጎማ በራሱ ከመንገዱ ጋር ፍሪክሽን ከሌለው በስተቀር ተንሸራቶ ስለሚሄን መቆም አይችልም ማለት ነው ስለዚህ ፍሪክሽን በጣም ትልቅ አድቫንቴጅ አለው በተለይ በሶስቱ ነገሮች አሁን ባልናቸው ለመራመድ ሌላኛው ደግሞ ጎማ እንዲሽከረከር ለማድረግ እና ፍሬን ለመያዝ ይጠቅመናል ማለት ነው እነዚህ የፍሪክሽን ጥቅሞች ናቸው ሌላ ጊዜ ግን በጣም አብዛኛውን ጊዜ የምንቸገርበት ፍሪክሽን በጣም ብዙ ጉዳቶች ይኖሩታል ስለዚህ ቅድም እንዳየ ነው አንደኛ ሰርፌስ ሊጨርስብን ይችላል አላስፈላጊ ድምፅ ሊፈጥር ይችላል አላስፈላጊ ሙቀት ሊፈጥር ይችላል እንደዚህ እንደዚህ የምንላቸው ነገሮች አሉ ስለዚህ እናንተ አይታችሁ የምትፈልጉትን አይነት ጥቅም የሚሰጣችሁ ከሆነ ጥቅም አለው ብለን እንወስዳለን የማትፈልጉትን ነገር የሚያደርግ ከሆነ ደግሞ ጉዳት አለው ብለን እንወስዳለን ማለት ነው ስለዚህ ፍሪክሽን ጥቅምም ጉዳትም ያለው አንድ ሐሳብ ወይም ኮንሰፕት ነው ማለት ነው ስለዚህ እንደዚህ ከሆነ ለምሳሌ እኛ ፍሪክሽኑን የማንፈልገው ከሆነ በምን በምን አይነት ሁኔታ ልንቀንሰው እንችላለን ስለዚህ ይህንን እናያለን ማለት ነው የመጀመሪያው ነው ሪሙቪንግ ኦፍ ራፍነስስ ኦፍ ዲ ነው ማለት ያም ያለው ያለ ሰርፌሱን ወይም ገጹን ወለሉን ማጽዳት ራፍነስ የምንለው ይሄ የሰርፌሱን ወጣ ገባ የሆነውን ነገር ማጽዳት ወይም ማስተካከል ማለስለስ ማለት ነው በቃ ወለሉ ጥሩ ገጽ እንዲኖረው ካደረግነው ካጸዳ ነው ምን ማድረግ እንችላለን ማለት ነው ሰበቃውን መቀነስ እንችላለን ማለት ነው አላስፈልጊ በሚሆንበት ጊዜ ሌላኛው ደግሞ ልክ ምን ልናደረገው እንችላለን ሊብሪኬቲንግ ሲስተም እንለዋለን ሊብሪኬቲንግ ሲስተም ማለት ምንድን ማለስለሻ ዘይትን መጠቀም ማለት ነው ስለዚህ ማለስለሻ ዘይት ብዙ ጊዜ አሁን የማሽን ወይ የመኪና የተንቀሳቃሽ ነገሮች ክፍሎች ጋር እንጠቀምበታለን ሞተር ዘይት እያልን የምንጠራው የዘይት ክፍል ማለት ነው ስለ እሱ ምንድነው የሚያደርግልን በሚንቀሳቀሱ ሁለት አካላቶች መካከል ዘይቱ በሚኖርበት ጊዜ በቀላሉ ሁለቱ ሰርፌሳቸው ሳይነካኩ እንዲንቀሳቀሱ ስለሚያረጋቸው ስለዚህ ሰርፌሱን ጋር ሊመጣያ የነበረው ፍሪክሽን መቀነስ እንችላለን ማለት ነው ስለዚህ በዘይትም ማለስለስ ይቻላል ስለዚህ ዘይት ከተጨመረበት በደንብ ለሰልሳ ማለት ነው ክፍሉ እሱንም ማየት ትችላላችሁ ለምሳሌ ቦልት ኤንድነት የምንለው ቡለኑ ማለት ነው ስለዚህ ቦልት ኤንድነት የምንላቸውን ነገሮች ላይም እሱ ጋር ለምሳሌ ዘይት ጨምራችሁ ማየት ትችላላችሁ ዘይት ከተጨመረበት በቀላሉ መፍታትና መቅጠም ትችላላችሁ ማለት ነው ሁለቱን ኤንድነት ይያልን የሚጠራቸው ነገሮች ማለት ነው ስለዚህ ዘይት ከተጠቀምን በቀላሉ ምን ማድረግ እንችላለን ማለት ነው ፍሪክሽን መቀነስ እንችላለን ሌላኛው እና ደግሞ በጣም አስፈላጊ የምንለው ነገር ደግሞ ሮሊንግ ቦዲስ ይላል ማንከባለል አንድን ኦብጀክት ስላይድ እያደረግን እየገፋን ከመሄድ ይልቅ እያንከባለለን ብንወስድ የተሻለ አድቫንቴጅ ይኖረዋል ፍሪክሽኑን መቀነስ እንችላለን እነዚህ ጋር ሁለት አይነት ነገሮችን ማየት እንችላለን አሁን የመጀመሪያው ልጅ ስላይድ እያደረገ ነው የሚሄደው በሰርፌሱ ስላይድ እያደረገ ነው የሚሄደው ሁለተኛዋ ደግሞ ኦብጀክቱን ወይም ይሄ በርሚል ቅርጽ ያለውን ነገር እያንከባለለች ነው የምትሄደው ስለዚህ የትኛው በቀላሉ መንቀሳቀስ ይችላል የሚለውን ማየት ትችላላቸው አሁን አስጀመር እንቅስቃሴያቸውን እንደምታዩት ነው እያንከባለለች ስትሄድ በቀላሉ መፍጠን ትችላለች እሱ ግን ስላይድ የሚያደረገው ነገር በጣም እየከበደ ስለሚመጣ ፍጥነቱንም በጣም ይቀንስበታል ሁለተኛ ደግሞ አላስፈላጊ የሆነ ኃይል እያወጣ ነው ማለት ነው ያንን ነገር ለማንቀሳቀስ እናንተም ማጋጥማችሁ ይሆናል ለምሳሌ በርሚሊን ቁጭ አድርጋችሁ ብትገፉት ወይም ደግሞ ስላይድ ብታደረጉት ከፍተኛ የሆነ ኃይል ያስፈልጋችኋል ነገር ግን አስተኝታችሁ ብታንከባልሉት በቀላሉ መንከባለል ይችላል ማለት ነው ስለዚህ ማንከባለል በራሱ ፍሪክሽንን ለመቀነስ የሚጠቅመን ነገር ነው ማለት ነው ስለዚህ እዚህ ቪዲዮ ላይ እስካሁን ያየነው የፍሪክሽንን ተጽዕኖ አየን ስለዚህ አላስፈላጊ ፍሪክሽን ደግሞ በምን አይነት ሁኔታ መቀነስ እንችላለን የሚለውን ማየን ስለዚህ ለዛሬው እዚህ ይበቃናል ሰላም ቆዩ